ሰላም ዴት ቆያችሁን ውድ አምባር ዲጂታል ተመልካቾቻችን ለሰዓቱ ያገኘናችሁን አዳዲስ መረጃዎች ይዘን ተመልሰናል። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ፖሊስ ጋዜጠኛ የሰው ሽመልስን ሁከትና ብጥብጥ እንዲነሳ በመስራት ጠርጥሮ እንደያዘው ለፍርድ ቤት ገልጿል። ትላንት ግንቦት 18 2014 በመኖሪያ ቤቱ በቁጥጥር ስር የዋለው ጋዜጠኛ የሰው ሽመልስ በዛሬው ዕለት ፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቧል። በችሎቱ መርማሪ ፖሊስ ጋዜጠኛውን በዩቲዩብ ኢትዮ ፎረም በተሰኘ መገናኛ ብዙሃን እንደሚሰራ በመጠቆም በአገሪቱ ተደራጅተው በስውር የኢኮኖሚና የሚዲያ ጦርነት የከፈቱ አካላት እንዳሉ የገለጸ ሲሆን የየሰው ብሔርን ከብሔርና ሃይማኖትን ከሃይማኖት እንዲጋጭ እንዲሁም የፌደራል መንግስትና ህዝብ ሆድና ጀርባ እንዲሆኑ ሁከትና ብጥብጥ እንዲነሳ ሚዲያን በመጠቀም ከሚሰሩ ሰዎች መካከል አንዱ ነው ብሎታል። ለዚህ ምስክር መኖሩን የጠቀሰው መርማሪ ፖሊስ የምስክር ቃል ለመቀበል ለብሔራዊ መረጃ ደህንነት ከተጠርጣሪው የተያዘ ኤሌክትሮኒክስ መሳሪያ ለማስመርመር ተጠርጣሪውን በምስክር ለማስመረጥ እንዲሁም ተጨማሪ ማስረጃ አሰባስቦ ለመቅረብ ተጨማሪ 14 ቀን እንዲሰጠው ፍርድ ቤቱን ጠይቋል። ጋዜጠኛ የሰው ሽመልስ በበኩሉ በአሁኑ ጊዜ ስራ እንደሌለው ገልጾ ፖሊስ ይህን ሲሰራ ይዤዋለሁ ካለ በየትኛው ሚዲያ መቼና ምን የሚለውን በግልጽ ሊያቀርብ ቢገባውም እንዳላቀረበ ተናግረዋል። የሰው አክለውም ከዚህ በፊትም ስራዬን እንዳልሰራ እያስፈራሩኝ ስራ አቁም ያለሁ በህዝብ ላይ አሳመፀ ከተባለም የደረሰው ጉዳት ሊቀርብ ይገባል ነበር፣ ነገር ግን አልቀረብም ሲል ተደምጧል። በተጨማሪም ከዚህ በፊት ሐሰተኛ መረጃ አሰራጭተሃል ብለው 5 ጊዜ አስረውኛል ያለው ጋዜጠኛው ለ54 ቀን አዋጅ ታስሮ ቢወጣም ጥፋተኛ ተብዬ አልተፈረደብኝም ሲል ከዚህ በፊት መታሰሩን ጠቅሷል። ጋዜጠኛ የሰው በየጊዜው በሚደርስብኝ እንግልትና ሰቆቃ ከእድሜ ላይ እየተቀነሰብኝ ነው፣ በተዝረከረከ አሰራር በዘፈቀደ መታሰሪያ አግባብነት የለውም ሲል ለፍርድ ቤቱ አቤቱታ አሰምቷል። ያየሰው በተደጋጋሚ መታሰሬን የገለጽኩት ጉልበተኛ መሆናቸውን ለመግለጽ እንጂ እኔ ፍርድ ቤት አልፈረደብኝም፣ በየጊዜው እያሰሩ የችሎቱንም ጊዜ መሻማት የለባቸውም ሲል መታሰሩ አግባብ እንዳልሆነ ተከራክረዋል። ጉዳዩን የተከታተለው የጊዜ ቀጠሮ ችሎቱ ፖሊስ ከጠየቀው 14 ቀን ውስጥ 10 ቀን በመፍቀድ የምርመራ ውጤት ለመጠባበቅ ለግንቦት 29 2014 ተለዋጭ ቀጠሮ ሰጥቷል። በሌላ የፍርድ ቤት ዜና ፖሊስ ጋዜጠኛ ተመስገን ደሳለኝ የሀገር መከላከያ ሰራዊትን በህዝብ ዘንድ አመኔታ በማሳጣት ሁከትና ብጥብጥ በማስነሳት ወንጀል ጠርጥሬዋለሁ ብሏል። ትላንት ግንቦት 18 2014 በስራ ቦታው በፖሊስ ቁጥጥር ስር መዋሉ የተነገረው ሳምንታዊ ፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት በፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ቀርበዋል። መርማሪ ፖሊስ ጋዜጠኛው የአገር መከላከያ ሰራዊትን በህዝብ ዘንድ አመኔታ በማሳጣት ሁከትና ብጥብጥ በማስነሳት ወንጀል እንደጠረጠረው ለፍርድ ቤት ገልጿል። ለጋዜጠኛው በጠበቃነት የቆሙት ሄኖክ አክሊሉ ደንበኛቸው መከላከያን መተቸቱ እምነት ማሳጣት አለመሆኑን ጠቅሰው በችሎቱ ተከራክረዋል። ጠበቃው አክለውም ጋዜጠኛ ተመስገን የሚሰራበት ብዙሀን መገናኛ ፍቃድ ያለው ህጋዊ ተቋም እንደመሆኑ መጠን ወንጀል ቢፈጽም እንኳን በመገናኛ ብዙሃን አዋጅ እንጂ በጊዜ ቀጠሮ ሊጠየቅ አይገባም ብለዋል። ጉዳዩን የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ለፊታችን ሰኞ ግንቦት 22 2014 ቀጠሮ ይዟል። በሌላ መረጃ ጋዜጠኛ ሰቦንቶ አህመድ በፖሊስ ቁጥጥር ስር ውላለች። የፊንፊኔ ኢንተግሬትድ ብሮድካስቲንግ ጋዜጠኛ ሰቦንቶ አህመድ ትላንት ግንቦት 18 2014 በአዲስ አበባ በፖሊስ ቁጥጥር ስር መዋሏ ተነግሯል። የምትሰራበት ፊንፊኔ ኢንተግሬትድ ብሮድካስቲንግ ዛሬ እንዳሳወቀው ከሆነ ሰቦንቱ ወደ ቤቷ እያቀናች በነበረበት ወቅት ሁለት የጸጥታ አባላት ለቡ ሙዚቃ ሰፈር አካባቢ በቁጥጥር ስር አውለዋታል። ጋዜጠኛ ሰቦንቱ አህመድ በአዲስ አበባ ፖሊስ ኮሚሽን ስር ወደሚገኘው ሶስተኛ ፖሊስ ጣቢያ መወሰዷ ተነግሯል። ከሰሞኑ መንግስት እየወሰደ ባለው እርምጃ በአዲስ አበባና ባህር ዳር ከተማ 13 ጋዜጠኞች በፖሊስ ቁጥጥር ስር ውለዋል። በመጨረሻም የደቡብ ክልልን የግጭት ማዕከል ለማድረግ የሚንቀሳቀሱ ኃይሎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ርዕሰ መስተዳደሩ ርስቱ ይርዳው ተናግረዋል። በብሔር ስም እየነገዱ ክልሉን የግጭት ማዕከል ለማድረግ የሚንቀሳቀሱ ጸረ ሰላም ያሏቸው ኃይሎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው አስታውቀዋል። የደቡብ ክልል ጸጥታ ምክር ቤት በወቅታዊ ክልላዊ የጸጥታ ሁኔታ እንዲሁም የክልሉ ሰላምና ደህንነትን በማስመልከት የተከናወኑ ተግባራትና ቀጣይ የትኩረት አቅጣጫዎች ላይ ያተኮረ ውይይት መድረክ በወላይታ ሶዶ ከተማ እያካሄደ ይገኛል። በዚህ ወቅት የክልሉ ርዕሰ መስተዳደር አቶ ርስቱ ይርዳው እንዳሉት በሀገራዊ ለውጡ ማግስት ያለፈውን ስርዓት ብልሹና ከፋፋይ አስተሳሰብ መሰረት ያደረጉ ግጭቶች
ግጭቶች መከሰታቸውን አስታውሰው በዚህም በርካታ ጥፋት ደርሷል ብለዋል። ይህን ጥፋት ለማስቆም በተለይም በክልሉ ከህዝቦች ጋር በቅርበት በተከናወኑ ስራዎች ባለፉት 2 ዓመታት በክልሉ አንጻራዊ ሰላም ማስፈን መቻሉንና በተገኘው ሰላም ወደ ልማት በመዞር ህዝቡን ተጠቃሚ የሚያደርጉ በርካታ ስራዎች ሲከናወኑ መቆየታቸውን ጠቅሰዋል። ሆኖም በአንዳንድ የክልሉ አካባቢዎች ላይ የተራዘሙ ግጭቶች እየተስተዋሉ ነው ያሉት አቶ ርስቱ በቅርቡ በደራሼ ልዩ ወረዳ አካባቢ የተከሰተው ግጭት የጸጥታ አካላትንም ጭምር ለአሰቃቂ መስዋዕትነት የዳረገ መሆኑን አስታውሰዋል። በተለይም በደራሼ ኮንሶ አሌና አካባቢው ግጭቶችን ለመፍጠር የሚንቀሳቀሱ አካላት ቀጠናውን እያወቁ የዜጎችን ማህበራዊና ኢኮኖሚያዊ እንቅስቃሴ እየገቱ እንደሚገኙ ገልጸው እነዚህ አካላት ክልሉን የግጭት ማዕከል የማድረግ ዓላማ ያነገቡ መሆናቸውን አስታውቀዋል። የክልሉ መንግስት ባለፈው አንድ ወር እነዚህን አካባቢዎች ከማረጋጋት ባለፈ ህግን የማስከበር ስራዎችን ሲሰራ መቆየቱን ጠቁመው አሁንም ጸረ ህዝብ ባሏቸው ኃይሎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል አስታውቀዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ይባላል።